ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ዛሬ ደግሞ በአዲስ ስራ መጥቻለሁ። እንደዚህ እንደምታዩት በጣም ቆንጆ ቁርስ፣ ዛሬ የሰንበት ቁርስ እሁድ ነበርና ለእሁድ ለእኛ ለቤቴ ቁርስ የሰራሁትን ይዤላችሁ ነው የመጣሁት። ለምን አልቀርጽና ላሳያችሁም በሚል ሰርቸዋለሁ። ስለዚህ እንደዚህ እንደምታዩት በጣም ያምር ቁርስ ሰርቻለሁኝ። እንደዚህ እንደምታዩት በጣም ያምራል፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እና እኛ እንደዚህ በሚያምር ሁኔታ አቅርቤው ተመግበነው በጣም ወደነው ቁርሳችንን ተመግበናል። አሁን ወደ ስራው እንገባለን። እዚህ ጋር እንደምታዩት ድስት አዘጋጅቻለሁኝ። እዚህ ጋር ደግሞ ዘይት አለኝ። እዚህ ቅንጬ፣ የአጃ ቅንጬ አለኝ። የአጃ ቅንጬ ቆንጆ ንጹህ የአጃ ቅንጬ ነው። በጣም ነው የሚያምረው። በደንብ እንዲታያችሁ ነው በእጅ አንስቼ ያሳየዋችሁ። እና ቅንጨውን የምቀቅልበት ነው ድስት የጣድኩት። ምንም ነገር ሌላ ነገር አልጨመርኩበትም። ውሃውን ነው ያፈላሁት። እንደምታዩት ትንሽ ዘይት ጨምሬበታለሁኝ። ከዛ ጨው አረግበታለሁ። ከዛ በኋላ በጣም ቀላለሁ። ውሃችን ሲፈላልን እጃችንም በደንብ አጥበን ያው መቀቀል ነው ማለት ነው የሚሆነው። እና ቅንጫችንን በደንብ እንቀቅልና ከዛ ሌሎች ደግሞ የተለያዩ አብረን የምንበላቸው ደግሞ ሌሎች ነገሮች እሰራለሁኝ ከጎን። ስለዚህ አብራችሁኝ ቆዩ። እንደዚህ እንደምታዩት ቅንጨውን ለማጠብ ነው ያዘጋጀሁት። እኔ በደንብ አጥበዋለሁ። በሞቀ ውሃ ነው ስታጥቡ ማጠብ ያለባችሁ። በደንብ ሙልጭ አርጋችሁ ካጠባችሁት በኋላ ትንሽ በለብ ባለ ውሃ ሰብሰፍ አርጋችሁት ብትቆዩ የበለጠ ቆንጆ ቅንጭ ይሆንልናል ማለት ነው። ስለዚህ እኔ እንደዚህ አጥቤ አምጥቼው ውሃውን ፈልቶልኛል። እሱን የጨመርኩት ነው ያለሁት ለመቀቀል። ስለዚህ እንደዚህ ዛሬ ቁርሳችንን እንደዚህ አዘጋጅተን ለመመገብ እየሰራው ነው ያለሁት። ስለዚህ አብራችሁኝ እንድትቆዩ ነው። ከዚህ በመቀጠል ደግሞ ይሄንን እንደዚህ በአንድ ጎን ከጣድኩት በኋላ እኔ ያው መግቢያው ላይ እንዳሳየዋችሁ የተለያዩ ሌሎችም ከጎን አብረን የምንመገባቸው ነገሮች ሰራለሁኝ። ስለዚህ እዚህ ጋር ቅንጫችን እየበሰለልን እያለ እዚህ ጋር ያው እንደዚህ እየፈላ እየበሰለ መሆኑን ለማሳየት ነው። እዚህ ጋር ዱቄት አዘጋጅቻለሁኝ። ያው የኦል ፐርፐስ ዱቄት ነው ያዘጋጀሁት። ዱቄቱ ላይ ያው የተለያዩ ነገሮችን ጨምሬበታለሁ። ጨጨብሳ ለመጋገር ነው ያቀረብኩት። ከዚህ በፊት ጨጨብሳ እንዴት እንደሚሰራ ስላሳየሁኝ ያን ያህል ፕሮሰሱን ብዙ አልሄድበትም። ግን ያው እንደዚህ ሊጣችንን ከመታም በኋላ ጨብጨብሳችንን እንጋግራለን። እኔ እንደዚህ ሊጡን አቡክቸዋለሁ ወይ መትቸዋለሁ ነው የሚባለው፣ እንደዚህ አዘጋጅቸዋለሁ። ለማንኛውም ለመጋገር ቂጣችንን፣ ቅንጫችንም እንደዚህ እየበሰለልን እየደረሰ ነው ያለው። ከዛ ከጎን እኔ ምጣድ ዛሬ በምጣድ ነው የጋገርኩት። የጨጨብሳ ቂጣውን እንደዚህ አስፍቸዋለሁ፣ በዚህ ነው ያዞርኩት። እንደዚህ እንደምታዩት ቆንጆ ቂጣ ሆኗል። ያው እነዚህ ቀለል ያለ ቁርስ እንግዲህ ዛሬ አብረን እየሰራ እንገኛለን። ስለዚህ አብራችሁኝ ቆዩ። አሁንም ያው እንደዚህ የጨጨብሳ ቂጣችን በስሏል። እኔ እያወጣሁት ነው ያለሁት እዚህ ጋር እና እዚህ ጋር ያው ለእናንተ ለማሳየት ከፍል አረገው ነበር እና ግን እጄን በጣም ነው የፈጀኝ ቂጣው እዚህ ጋር ሳልናገር ላለማለፍ እና እንደዚህ ቆንጆ ቂጣ ሆኗል። አሁን እንደዚህ አውጥቼዋለሁ። ስለዚህ ቅንጫችንም እንደዚህ ቆንጆ ሆኖ ፍርፍር ያለ ቆንጆ ቅንጬ ሆኗል። ይኸው እንደዚህ እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ቅንጬ ሊሆነው እና ቅንጬውን ያው ብቻውንም መመገብ ይቻላል። እንደዚህ ካዘጋጀ ነው በኋላ ምንም እንትን የሚከብድ ነገር የለውም እና ብቻውንም ቢሆን በጣም ቆንጆ ቁርስ ነው የሚሆነው። አጃ እኔ አጃ በጣም ነው የምወደው። እና እዚህ ጋር ደግሞ እንደምታዩት ያው ከጎን ዳቦ ላቦካ፣ ትንሽ ዳቦ ለቡና ቁርስ ለማቡካት ዱቄት አዘጋጅቻለሁ። እዚህ ጋር ቅቤ ነው፣ የአንሳልትድ በተር ነው። ትንሽ እንትን ፍሪጅ ስለነበረ እንዲቀልጥልኝ በሳህን አርጌው ነው እሱን ዳቦዬን አቦካለሁ። አሁን ዳቦውን ካቦካው በኋላ ያው ለቡና ቁርስ ስለሆነ ብዙም ፕሮሰሱን አላሳየዋቸውም እና እንደዚህ አውክቼው መልሳለሁ ዳቦውን።
እንደዚህ የዳቦ ሊጡ ተወክቶ አልቋል። እንደዚህ እዚህ ጋር እንደምታዩት መጥበሻዬ ላይ ቅቤ አርጌያለሁኝ። እዚህ ጋር ሳቱን አጥፍቼዋለሁ፣ ቀንሼዋለሁኝ እንዳያቃጥልባችሁ። ማንኪያዬ ወድቆብኝ ነበረ። እዚህ ጋር ቅቤ ያቀለጥኩት ያው እንደምታዩት ቅንጬውን እንትን ለማለት ነው። ቅንጫችንን መጨረሻ ላይ እንደዚህ የበሰለልንን ቅንጬ እኔ ቀንሼ ለማድረግ ስለፈለግኩ ነው። ከፈለጋችሁ ትንሽ ከሆነ እዛው ድስቱም ላይ ቅቤ ማድረግ ይቻላል፣ ግን እኔ እንደዚህ ቀንሼ ማድረግ ስለፈለግኩኝ ለብቻ ቅቤ አቅልጠን መልሰን ቅንጬውን ጨምረን ብናገናኘው መልካም ነው። እኔ እሱን ነው እዚህ ጋር እያደረግኩ ያለሁት። አጃ በጣም ጤናማ፣ ቆንጆ፣ ቀላል ለቁርስ የሚሆን ስለሆነ እናንተም ያው ብዙዎቻችን በቤታችን የተለመደ ነው ብዬ ነው። ስለዚህ የዛሬውን ቁርስ እንደምትወዱት ተስፋ አደርጋለሁ። እኔ እንደዚህ ቅንጬን በቅቤው ካዋሃድኩት በኋላ በሳህን አረገዋለሁኝ። ከዛ ከጎን ደግሞ ሌሎች ነገሮችን አብረን እየሰራን አደለ፣ ጨጨብሳችንም እየደረሰ ነው በጎን። አሁን ይህን ከጨርስም በኋላ ደግሞ ወደ ጨጨብሳችን ይላል። በጣም ነው የሚያምረው፣ መልኩ ራሱ በጣም የሚያምር ቆንጆ የአጃ ቅንጬን የሆነው። ቅባት እንደ ቤታችን ነው፣ ማብዛት ማሳነስ ይቻላል። እኔ ብዙም አላበዛውበትም ብዬ አስባለሁኝ። እዚህ ጋር ደግሞ ያው የጨጨብሳችንን እየሰራሁኝ ነው ያለሁት። አሁን ቅንጬውን እንትን ካለ በኋላ ያው ጨጨብሳውን ነው የምንቀጥለው። ይቅርታ በጣም እንደዚህ በአማረ መልኩ ቅንጬው ከቅቤያችን ጋር ተገናኝቶ በሳህን ገልብጬዋለሁ። በጣም ነበር ሽታው፣ የቅቤው ሽታ ወዲያው ብሉኝ ብሉኝ ነው የሚለው። እንደዚህ እንደምታዩት በጣም የሚያምር ቆንጆ የአጃ ቅንጫችን ደርሶልናል። ስለዚህ ቀጥለን ደግሞ ቀጣዩን ቁርሳችን እናዘጋጃለን። እዩት፣ እንደዚህ በጣም ነው የሚያምረው። ያው ላይን እንዲያምር አድርጌ አስተካክየዋለሁ። እዚ ጋ ያው ቅንጭን ምንድን ነው ጨጨብሳችንን እንደዚህ እያዘጋጀሁት ነው፣ ደርሶልናል። እሱም በጎን እንደዚህ በጣም በሚያምር ሁኔታ በጣም ያምራል፣ ቆንጆ ነው። ያው ጨጨብሳውንም እንደዚህ ለብቻውም ለቁርስ መጠቀም ይቻላል፣ ለፈለጋችሁት ሰዓት ማለት ነው። እኔ ዛሬ ለቁርስ ነው ያዘጋጀሁት። እንደዚህ እንደምታዩት ከቅንጬው ጋር ጎን ለጎን ለማድረግ ነው እኔ ሀሳቤ። እንደዚህ እንደምታዩት እዚህ ጋር ደግሞ እንቁላል አዘጋጅቻለሁኝ። እዚህ ጋር ትንሽ ቅቤ አድርጌ መጥበሻ አዘጋጅቻለሁ፣ አለኮስኩትም። ስለዚህ እንቁላላችንን እኔ ምንም አልጨምርበትም፣ በቅቤ ብቻ ነው ጠብሼ የማወጣው። እኔ ከቅንጬውና ከጨጨብሳ ጋር ለቀላቅለው ስለሆነ በጣም ቆንጆ ነው። እንወዱታላችሁ፣ እናንተም እንደሱ አድርጋችሁ ሞክሩት። የፈለገ ሰው እንቁላሉ ላይ ቃሪያ መጨመር ይቻላል። እኔ ለልጆችም አብረው ስለሚበሉት እንዳያቃጥልብኝ እኔ ቃሪያ አልጨመርኩበትም። እንደዚህ ያው ፍርፍር እንዲልልን ማማሰል አለብን። ለዛ ነው እንደዚህ እያማሰልኩት ያለሁት። እንትን እንዲል አይደለም፣ እንዲጋገር ሳይሆን ፍርፍር ያለ እንቁላል እንዲሆንልን ነው። እኔ እንደዛ ስለፈለግኩ ነው እያማሰልኩት ያለሁት። ስለዚህ እንዲፈረፈር ማድረግ አለባችሁ፣ እኔ እንደምሰራው ከሆነ የምትፈልጉት ማለት ነው። ስለዚህ ዛሬ እንግዲህ እንደዚህ የሚያማምሩ ቁርሶችን ሰርተን እንመገባለን። እዩት፣ እንቁላሉ እንደዚህ ቆንጆ ሆኖ በስሎልኛል፣ ደርሷል። ቀጣይ ደግሞ እኔ እንደምወደውና ልጆቼም እንደሚፈልጉት አድርጌ ከቅንጬውና ከአጃው ጋር ምንድነው ከጨጨብሳችን ጋር እቀላቅለዋለሁ። እዚህ ጋር ከጨጨብሳና እንቁላል በጣም ነው የሚጣፍጠው። ሞክራችሁት የማታውቁት ከሆነ ሞክሩት፣ ትወዱታላችሁ። ስለዚህ እኔ እሱን እንደዚህ አገናኝቸዋለሁ። ሁለቱን አንድ ላይ ለማድረግ ነው ሀሳቤ። ስለዚህ ጨጨብሳና እንቁላል አንድ ላይ ያው ሳህን ላይ ማገናኘት ይቻላል፣ ግን እኔ እንደዚህ ስለፈለግኩኝ ያገናኘሁት መጥበሻ ላይ ነው። እናንተ የፈለጋችሁት ቦታ ማገናኘት ይቻላል ሁለቱን። ስለዚህ እኔ እንደዚህ በአማረ ሁኔታ አገናኝቸዋለሁ። ዩት እንደዚህ እንዴት እንደሚያምር ከላይ ትንሽ ፐርስሊ ማረግ አድርጌበታለሁ። እናንተም ከፈለጋችሁ መጨመር አለመጨመር ይቻላል። እዚህ ጋር ደግሞ ቅንጬውን እንቁላሉንና ጨጨብሳውን አንድ ላይ አድርጌያለሁኝ። እናንተ ይሄንን ፓርት መዝለል ትችላላችሁ። እኔ ያው ልጆቼ ስለሚፈልጉ ነው ይህን እንደዚህ ያደረግኩት። ደግሞ በጣም ነው የሚያምረው፣ በጣም ነው የሚጣፍጠውም።
እናንተም እንደዚህ አድርጋችሁ ሞክሩት። እዚህ ጋር ለየብቻ አስቀምጫለሁ። የሚፈልግ ሰው ለብቻ እንዲበላ በሚል ጨጨብሳውንም ቅንጨውንም ያልተቀላቀለ አስቀምጫለሁኝ። ስለዚህ እኛ እንደዚህ በአማራው ሁኔታ ቁርሳችንን እያዘጋጀን ሁሉም እየደረሰልኝ ነው። አንድ ቁርስ ብቻ ይቀረኛል አሁን። እሱን ደግሞ ቀጥዬ እየሰራው አሳያቸዋለሁ። እሱ ትንሽ ነገር ነው ይቀረኝ፣ ግን ዋናው ቁርሳችን ተሰርቶ አልቋል። እንደዚህ እንደምታዩት በጣም ነው የሚያምረው፣ በጣም ቆንጆ ነው። ስለዚህ እናንተም እንደዚህ ያማረ ቁርስ ሰርታችሁ ብሉ፣ ሰርታችሁ ሞክሩት። አሁን ቀጥለን ደግሞ ምን እንደምንሰራ አሳያችኋለሁ። እዚህ ጋር እንደምታዩት ሽንኩርት፣ ቲማቲም እና ቃሪያ ጨምሬበታለሁ። እኔ መጥበሻ ግዬ ይሄንን ያዘጋጀሁት ትንሽ ቶፉ ልጠብስ ስለፈለግኩኝ ነው። ያው አለርጂ፣ የእንቁላል አለርጂ የሆነ ሰው ካለ እንደዚህ እኔ እንደዛ ለማመሳሰል እና ለማቅረብ ሞክሬ ያለውኝ እንቁላል ለማይበላ ሰው ነው ይህንን የሰራሁት። ትንሽ ነው የሰራሁት በእርግጥ ግን ያው በጣም ቆንጆ ነው። ቶፉ ነው እንደዚህ ጥብስ አድርጌዋለሁኝ። እዚህም ላይ እንደ የፈለጋችሁትን ነገር መጨመር ይቻላል። እኔ ግን እንደዚህ አድርጌ ሰርቸዋለሁኝ። ያው እንደ እኔ የተቸገራችሁ ካላችሁ እንደዚህ አመሳስሎ ማቅረብ ይቻላል። ቅድም ያቦካሁት ሊጥ አሁን እንደዚህ ኩፍ ብሎ ወደ መጋገሪያ ላስገባው፣ ወደ ኦቨን ላስገባው። እንደዚህ ትናንሽ እንትን ዳቦ አድርጌዋለሁኝ። ስለዚህ እሱም እንዴት እንደበሰለልኝ ደግሞ ቀጥዬ አሳያችኋለሁ። አሁን ግን ቁርሳችን እንደዚህ በአማረ መልኩ ቀርቧል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው ቁርሱ እና እኛ በጣም ወደነው የተመገብነው፣ በጣም ነው የሚጣፍጠው። ስለዚህ እናንተም እንደዚህ ቀላቅላችኋቸው ማታውቁ ከሆነ እንደዚህ አንድ ላይ ያደረጋችሁ ሞክሩት። እንቁላል ጨጨብሳ በጣም ይጣፍጣል። ከቅንጬ ጋም ሲሆን በጣም አሪፍ ነው። እኔ እንደዚህ አቅርቤው ከቡና ከወተት ጋር አጣጥመን ቁርሳችንን በልተነዋል ማለት ነው። እንደዚህ እንደምታዩት ቡና አቅርቤ ያለው ቡናችን ላይ ወተታችንን ጨምረን ቆንጆ አድርገን ጣፍጦን በጣም አሪፍ ነበረ እና በጣም ወደ ነው። እኔም ልጆቼም ሁላችንም ወደ ነው የተመገብ ነው። እናንተም እንደምትወዱት ተስፋ አደርጋለሁኝ። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለምትከታተሉኝ ከልብ አመሰግናለሁኝ። አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። አዲስ ቪዲዮ ስለቅ እንዲደርሳችሁ ላይክ፣ ሼር፣ ኮመንት ማድረጋችሁን አትርሱ። አብራችሁኝ ለነበራችሁ በጣም ከልብ አመሰግናለሁኝ። ስለዚህ ዳቦም እንደዚህ በሚያምር መልኩ በስሎ ወጥቷል። የቡና ቁርስ አድርገን ተመግበነዋል። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ሁኑ።